SEO Social Science YouTube channel, your study guide. ሃይ ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል ተመልካቾች ዛሬም እንግዲህ እንደተለመደው ይዤላችሁ የመጣሁት ጂኦግራፊ ግሬድ 11 አዲሱን መጽሐፍ ማለት ነው ዩኒት 3 ነው። አዲስ ዩኒት ነው ዛሬ የምንጀምረው እና ከዛ በፊት አዲስ ዩቲዩብ ቻናል ተከፍቷል የሶሻል ሳይንስ ትምህርቶች ብቻ ጥያቄ የሚሰራበት ማለት ነው እና እሱን ዩቲዩብ ቻናል ሰብስክራይብ በማድረግ እዛ የሚለቀቁ ጥያቄዎችን ገብታችሁ መመልከትና መስራት ትችላላችሁ ማለት ነው። እና ዛሬ የምንመለከተው ዩኒት 3 ስለምንድነው ናቹራል ሪሶርስ ኤንድ ኮንፍሊክትስ ኦቨር ሪሶርስስ ስለ ተፈጥሮ ሀብቶችና በተፈጥሮ ሀብቶች ላይ በእነሱ ምክንያት የሚነሱ ግጭቶችን ወይም ኮንፍሊክቶችን ነው የምንመለከተው ማለት ነው። እና ከዛ በፊት ኢንትሮዳክሽን አለ መግቢያው ስንመለከት this unit presents the importance of lands as a natural resource, its functions and use as well as management strategies እና ይሄ ክፍል የመሬትን አስፈላጊነት እንደ ተፈጥሮ ሀብት የመሬትን አስፈላጊነት ተግባሮችና አጠቃቀሙን እንዲሁም የመሬት ማኔጅመንቱን አስተዳደር ስልቶችን የምናይበት ነው ይሄ ክፍል ማለት ነው። እና it's appreciated the classifications of resource as renewables and non-renewable እና በተጨማሪ ይሄ ዩኒት ስለ ታዳሽና የማይታደሱ ሀብቶችን ከፋፍሎም ያሳየናል ማለት ነው። common pools resource under immense human pressures will be identified, their depletions and consequences will be described እና በሰው ልጆች ጫና ውስጥ ያሉ ሀብቶች በጋራ አብሮ መጠቀምና መከፋፈል በሰፊው ተለይተው የምናይ ይሆናል በዚህ ላይ ማለት ነው። እና ስለ ሀብቶች መሟጠጥና እነዚህ ሀብቶች ሲያልቁ የሚያስከትሉት ውጤት ኮንሲኩዌንሳቸውን የምናይ ይሆናል ማለት ነው። transboundary rivers shared by two or more countries and regions corporations on the sustainable use of the waters of the mentioned rivers will receive due focus እና በተጨማሪም በዚህ ዩኒት የምናየው ስለ ድንበር ተሻጋሪ ወንዞች በሁለትና ከዚያ በላይ በሆኑ ሀገራት ላይ የሚያልፉ የውሃ አካላትና እነዚህ ሀገራት ክልላዊ ትብብራቸውና በተጠቀሱት ወንዞች ውሃ ላይ ዘላቂ የሆነ አጠቃቀም ላይ ተገቢውን ትኩረት በመስጠት እናያለን ማለት ነውና this unit likewise appreciates the water resource potentials and use of Ethiopians in comparisons to neighboring countries like Egypt and Sudan እና ይሄ ክፍል እንደ ግብጽና ሱዳን ባሉ ጎረቤት ሀገራት እነሱን በማነጻጸር ከኢትዮጵያ ጋር ማለት ነው የኢትዮጵያን የውሃ ሀብት አቅም እና አጠቃቀምም እናያለን ማለት ነው። this unit of finally winds up by giving a brief explanations of conflict arising over the use of natural resources እና ይሄ ክፍል በተፈጥሮ ሀብቶች አጠቃቀም ላይ ለሚነሱ ግጭቶች አጠር ያለ ማብራሪያም ይሰጣል ማለት ነው። እና ይሄ ስለ ዩኒቱ አጠቃላይ ኢንትሮዳክሽኑ ነው። ወደ ዋናው ትምህርታችን ስንገባ 3.1 ምን ይላል? the functions and management of lands ስለ የመሬት ተግባርና ማኔጅመንት አስተዳደሩ ነው የምናየው ማለት ነው። 3.1.1 the importance of lands as a natural resource እና የመሬት አስፈላጊነት እንደ ተፈጥሮ ሀብት የሚለውን ነው የምናየው ማለት ነውና the land is very broad concept and has a wide range of meaning እና ስለ መሬት ስናወራ በጣም ሰፊ ጽንሰ ሐሳብ የያዘ ነው እና ሰፋ ያለም ትርጉም አለው መሬት ማለት ነው። it may be examined from many different viewpoints or perspectives. For instance, it can be viewed as a resource, an environment, a legal object, an economics asset and or cultural wealth እና በተለያዩ አመለካከቶች ወይም ከተለያዩ ከእይታ አንፃር መሬት ሊገለጽ ወይም ሊመረመር ይችላል። ለምሳሌ መሬት እንደ ሀብት፣ መሬት እንደ ኢንቫይሮንመንት፣ እንደ ህጋዊ ኦብጀክት፣ እንደ ኢኮኖሚያዊ
እሴት ወይም የባህል ሀብት ወይም ካልቸራል ዌልት ተደርጎ ሊወሰድ ይችላል ማለት ነው። The land is the ultimate resource and foundations of all forms of human activity, for without its life or earth cannot be sustained እና መሬት ስንል የሁሉም የሰው ልጆች የሚንቀሳቀሱበት የሚዘዋወሩበት አልቲሜት ሪሶርስ ነው እና መሰረትም ነው ዋና መሰረትም ነው ለሰው ልጆች ምክንያቱም ያለሱ ወይም ያለ መሬት በምድር ላይ ያለው ህይወት ያለው ነገር ሊቆይ አይችልም ለዛ ነው አልቲሜት ሪሶርስ እና ፋውንዴሽን ነው ወይም መሰረት ነው የተባለው ማለት ነው it is the source of all wealth both physical commodities and an abstract concept that the right to own or use it are as much a part of the land as the object rooted in the soil እና መሬት የሀብት ሁሉ ምንጭ ነው ፊዚካል ኮሞዲቲ ሆነ አብስትራክት የሆኑ ኮንሴፕቶች ይህንን ሀብት የመጠቀም ወይም የባለቤትነት መብት አሏቸው እናም እነዚህ የመሬቱ አንዱ አካል እንደመሆናቸው እንደ በአፈር ውስጥ እንደሚገኘው ስር በጣም ጥልቀት ወይም ስር የሰደደ ቁርኝት አላቸው ከመሬቱ ጋር ማለት ነው እና from the land we obtain food shelters space to work and room to relax እና ከመሬቱ ምን እናገኛለን መሬት ላይ ማለት ነው ከምድር ምግብ መጠለያ ለስራና ለመዝናኛ የሚሆኑ ቦታዎችንም መሬት ላይ ማግኘት እንችላለን ማለት ነው land again represents foundations components of the ecosystems እና መሬት እንደ ስርዓተ ምህዳር ወይም ኢኮሲስተም መሰረታዊ የሆኑ ኮምፖነንቶች ወይም ክፍሎችን የሚወክል ነው ማለት ነው land as a resource therefore incorporates the natural resource often referred to as a land resource and it is viewed also an environment እና ስለዚህ መሬት እንደ ሀብት ነው ወይም ሪሶርስ ነው እና የተፈጥሮ ሀብት ወይም ናቹራል ሪሶርስ ብዙውን ጊዜ የመሬት ሀብት ተብሎ የሚጠራ ማለት በተጨማሪም እንደ ኢንቫይሮንመንትም ይቆጠራል ላንድ ማለት ነው እና land resources are usable materials that are often occurring naturally in the environment እና land resources በአካባቢው ውስጥ ብዙውን ጊዜ በተፈጥሮ በሚከሰቱ ጥቅም ላይ የሚውሉ ማቴሪያሎች ናቸው ማለት ነው they are derived from the earth from lithosphere biosphere atmospheres or hydrospheres እናም እነዚህ land resources ከመሬት ክፍል የተወጣጡ ናቸው እነዚህ land resources የመሬት ሀብቶች ማለት ከሊቶስፌር ሶሊድ ከሆኑ ከመሬት አካሎች ማለት ነው ሊቶስፌር living things ከሆኑ አቶሞስፌር ከከባቢው አየር ወይም ከሃይድሮስፌር ውሃ አካላት ውስጥ ከሚገኙ ነገሮች የተወጣጡ ናቸው እነዚህ land resources ማለት ነው they are classified into different groups based on different parameters እና በተለያዩ መመዘኛዎች ላይ ተመስርተው የተለያዩ ግሩፖች ክላሲፋይ ተደርጓል for instance based on ለምሳሌ regeneration renewables and renewable resource regeneration ወይም ስንል ታዳሽና ታዳሽ ያልሆኑ ሀብቶች ብለን የላንድን ሪሶርስ የመሬትን ሀብት መከፋፈል ክላሲፋይ ማድረግ እንችላለን ደግሞ በኦሪጂንስ ባዮቲክ ኤንድ አባዮቲክ ሪሶርስ ህይወት ያለውና ህይወት የሌላቸው በማለት current uses and futures availability stocks and flow resource አሁን ላይ የምንጠቀምበት ወይም ለወደፊቱ ለመጠቀም ያዘጋጀ ነው ማለትም ስቶክ ተቀማጭ አሁን ላይ የሚቀመጥ ወይም በየጊዜው የምንጠቀምባቸው በማለት እንከፋፍላለን ሶርሶችን ማለት ነው ሪሶርሶችን የላንድ ሀብቶችን ማለት ነውና አንድ እንድትጽፉልኝ የምፈልገው ነገር ኮሜንት ላይ ማለት ነው ሪኒዌብል እና ነን ሪኒዌብል ሪሶርሶች እነማን ናቸው እሱን እንድትጽፉልኝ ፈልጋለሁ ታዳሽና ታዳሽ ያልሆኑ ሀብቶች ማለት ነው ከዛ ባዮቲክ እና አባዮቲክ ሪሶርሶች ደግሞ እነማን ናቸው የሚለውንም ትጽፉልኛላችሁ በተጨማሪም ደግሞ ስቶክ እና ፍሎ ሪሶርስ እነሱስ እነማን ናቸው የሚሉትንም እነሱንም ኮሜንት ላይ ትጽፉልኛላችሁ ማለት ነው እና ሌሎች ደግሞ distributions and volume abundance unique and common and rare resources በስርጭትና በመጠን ማለትም በየቦታው የሚገኙ የተለመደ ወይም ብርቅዬ የሆኑ በማለት
ላንድ ሪሶርሶችን ክላሲፋይ ይደረጋሉ ማለት ነው። እና በሌላ ደግሞ ስቴጅ ኦፍ ዴቨሎፕመንት ፖቴንሻልስ አክቹዋል ኤንድ ኮንዲሽናል ሪሶርስስ እና የሀብቱ እድገት ደረጃዎች ማለትም ፖቴንሻሎቹ ተጨባጭና ኮንዲሽናል ሀብቶችን በሚለው በእነዚህ መሰረት ላንድ ሪሶርስ መከፋፈል ይችላል ማለት ነው። እና ቅድም እንዳልኳችሁ እነዚህ ነገሮች ኤግዛምፕላቸውን ኮሜንት ላይ ታስቀምጡልኛላችሁ ማለት ነው። Now, renewable resources such as plants and animals are often regenerative and replaceable after use. እና እንደ ተክሎችና እንስሳት ያሉ renewable ወይም ታዳሽ ሀብቶች ናቸው እነዚህ ተክሎችና እንስሳቶች ማለት ነው። እናም ብዙን ጊዜ እንደገና የሚታደሱና ከተጠቀምን በኋላ ሊተኩ የሚችሉ ናቸው renewable resource የምንላቸው ማለት ነው። Thus resource go on replacing themselves as far as the rate of use is less than the rate of generations and as long as their environment as well as keeps እና ያጠቃቀም መጠኑ ከጀነሬሽኑ ሬት ይሄ ጄኔሬሽኑ ሬት ወይም ከዳግም መወለድ ያነሰ እስከሆነ ድረስ እና አካባቢያቸው በጥሩ ሁኔታ እስከተያዘ ድረስ እነዚህ ሀብቶች ራሳቸውን በመተካት ላይ ናቸው ማለት ነው። እና renewable resource can be replaced or reproduced easily እና ይሄ renewable resources ወይም ሀብቶች በቀላሉ ሊሞቱ ወይም ሊዛቡ ይችላሉ ሊጠፉ ወይም ሊዛቡ ይችላሉ ማለት ነው። They are resources that grown against and against or came back against after use እና በተደጋጋሚ የሚበቅሉ ወይም ከተጠቀምን በኋላ እንደገና የሚመለሱ ሀብቶች ናቸው እነዚህ renewable resources ማለት ነው። The rate of regeneration differs from resource to resource. For instance, crops take a short time to regenerate እና መልሶ ሪጀነሬት የማድረጉ ፍላጎቱ ከሪሶርስ ይለያያል ከሀብት ይለያያል ማለት ነው። ለምሳሌ ክሮፖችን ብንመለከት ሰብሎችን ብንመለከት መልሰው ወይም እንደገና ለማብቀል ትንሽ ጊዜ ነው የሚወስድባቸው ማለት ነው። Resources like soils on the other hand may take a relatively long time to renew እና በሌላ በኩል ደግሞ እንደ አፈር ያሉ ሀብቶች ለመታደስ በአንጻራዊነት ረጅም ጊዜ ነው የሚወስድባቸው ማለት ነው። Forest resource can take a longer times compared to others እና የደን ሀብቶች የፎረስት ሪሶርሶች ማለት ነው ከሌሎች ጋር ሲነጻጸሩ በጣም ረዘም ያለ ጊዜ ነው ለመታደስ የሚወስድባቸው ማለት ነው። Nevertheless, many renewable resources can be depleted through excessive use. Being classified as a renewable resource does always mean not depleting at all እና ቢሆንም ብዙ ታዳሽ ሀብቶች ከመጠን በላይ በመጠቀማችን ሊሟጠጡ ወይም ሊያልቁ ይችላሉ እና እንደ renewable ታዳሽ ሀብቶች ወይም ምንጮች መመደብ ሁሉ ጊዜ ይሟጠጣል ወይም ያልቃሉ ማለትም አይደለም እንደዚህ ስንል ማለት ነው። It excessively used they can be easily depleted or exhausted እና ከመጠን በላይ ጥቅም ላይ ከዋሉ ግን በቀላሉ ሊሟጠጡ ወይም ሊያልቁ ይችላሉ። Sustainable or wise use of such resource is thus the basic requirement for preserving land resource for the benefit of humankind እና እነዚህ ያሉ ሀብቶችን በዘላቂነት ወይም በጥበብ መጠቀም የመሬት ሀብትን ለሰው ልጅ ጥቅም ለመጠበቅ የሰው ልጅ ጥቅምን ለማስጠበቅ ወይም ለመጠበቅ መሰረታዊ መስፈርት ነው እነዚህ ሪሶርሶች መጠበቃችን ማለት ነው። Some of the renewable resources are inexhaustible or exist as flow charters. Example sunlight, oxygen in the atmosphere, winds etc. እና አንዳንድ ታዳሽ ሀብቶች ሊሟጠጡ የማይችሉ ናቸው። ለምሳሌ የፀሐይ ብርሃን በከባቢ አየር ውስጥ ያለ ኦክሲጅን ንፋስ የመሳሰሉት እነዚህ ሊሟጠጡ ወይም ሊያልቁ የማይችሉ resources ናቸው ማለት ነው። እና non renewable resources exist in a finite supply and do not replace themselves after use እና ታዳሽ ያልሆኑ ሀብቶች በፋይናይት ሰፕላይ ወይም በሚያልቅ አቅርቦት ውስጥ የሚገኙ ናቸው እና ከተጠቀምን በኋላ ራሳቸውን የማይተኩ ናቸው። እነዚህ non renewable resources የምንላቸው ማለት ነው።
they diminishing in size and quality was excessively used እና ከመጠን በላይ ጥቅም ላይ ሲውሉ በመጠንም እና በጥራትም እየቀነሱ ይመጣሉ ማለት ነው። this resource do not came back after use or will take a very long time to regenerate እና እነዚህ ሀብቶች ከተጠቀምን በኋላ አይመለሱም ወይም እንደገና ለማግኘት በጣም ረጅም ጊዜ ይወስዳል ማለት ነው። ለምሳሌ minerals and fossil fuels are the best example of the resource groups እና ለምሳሌ እንደ ማዕድንና በቅሪተ አካል ብስባሽ ምክንያት የሚሰሩ ነዳጆች ማለት ነው የተፈጠሩ ነዳጆች እነዚህ የነን ሪኒዌብል ቤስት ሆኑ ምሳሌዎች ናቸው ማለት ነው። የታደሰ ያልሆኑ ማለት ነው። this rate of formations of this resource is very slow, hence they can be replenished soon once they get depleted እና የነዚህ ሀብቶች አፈጣጠር መጠን ማለት ነው በጣም ቀርፋፋ ነው። ስለዚህ ከተሟጠጡ ወይም ካለቁ በኋላ በፍጥነት ሊተኩ አይችሉም ማለት ነው። as it is difficult to get back this resource, recycling and reusing are among the recommended management options እና እነዚህ ሀብቶችን መልሶ ማግኘት አስቸጋሪ ስለሆነ እንደገና ጥቅም ላይ ማዋልና እንደገና መጠቀም ከሚመከሩ ይሄ የማኔጅመንት አማራጮች መካከል ነው ማለት እንደገና መጠቀም ማለት ነው። reuse involves using a resource over again in the same forms or after recycling it እና እንደገና ጥቅም ላይ ማዋል አንድን ሀብት በተመሳሳይ መልኩ ወይም እንደገና ጥቅም ላይ ከዋለ በኋላ ደጋግሞ መጠቀምን ያካትታል ማለት ነው። ይሄ reuse non-ethical resources like coals and petroleums can't be recycled like metallic minerals እና ቢሆንም እንደ ከሰልና ፔትሮሊየም ያሉ ሀብቶች እንደ ብረታማ ማዕድናት እንደገና ጥቅም ላይ ሊውሉ አይችሉም ማለት ነው። therefore it is essential to careful management to the use of non-renewable resources because their unmanaged use may lead to rapid exhaustion which finally restricts the benefits of coming generations እና እነዚህ ታዳሽ ያልሆኑ ሀብቶች አጠቃቀም ማለት ነው በጥንቃቄ ማስተዳደር ወይም ማኔጅ ማድረግ ካልቻለን ወይም ማኔጅ ማድረግ በጣም አስፈላጊ ነው። ምክንያቱም የነሱ እነዚህ ማኔጅ ካላደረግን ማለት ነው እነዚህ ማኔጅ ባልሆነ መልኩ መጠቀም ወደ ቶሎ ማለቅ ወይም በፍጥነት እንዲያልቅ ያደርጋል ያለን ሀብት ማለት ነው። እናም ይሄን በመጨረሻ ሪሶርሱ የመኖሩን ወይም የመገኘቱን አቅም ይገድላል ወይም እንዳይገኝ ያደርጋል ማለት ነው። lands as an environment refers to the ecological aspects of the earth such as soil qualities or biodiversities and its functions within ecosystems እና መሬቱ እንደ ኢንቫይሮንመንት ምንን ያመለክታል? የምድርን ስነ ምህዳራዊ ገጽታዎች እንደ የአፈር እጥረት ወይም ብዙሃ ህይወት የአፈር ጥራት ወይም ብዙሃ ህይወትና በስነ ምህዳር ውስጥ ያሉ ተግባራትን ያመለክታል ማለት ነው። from an ecological perspective land plays a vital role in the breeding and survival of living organisms እና ከኢኮሎጂካል አንፃር መሬት ለህይወት ያላቸው ፍጥረታት መራቢያና ህልውናቸው በጣም ወሳኝ ሚና ይጫወታል መሬት ማለት ነው። lands an environmental resource again serve as a sink for wastes እና መሬት በተጨማሪም እንደ environmental resource ደግሞ ለቆሻሻ ማጠራቀሚያም ሆኖ ያገለግላል ማለት ነው። the land compresses both biophysical and social economics resource እና መሬቱ ሁሉንም የባዮፊዚካል እና ሶሾ ኢኮኖሚካል ሀብቶችን የሚያጠቃልል ነው። due to this it can be defined differently by different peoples but land as an environment can never has one single definition እና በዚህ ምክንያት በተለያዩ ሰዎች በተለያዩ መንገድ ሊገለጽ ይችላል መሬት ማለት ነው። ነገር ግን መሬት እንደ environment single definition ወይም አንድ የሆነ ወጥ ፍቺ በፍጹም የለውም ማለት ነው። land as an environment is considered as an area of the earth surface embracing all aspects of
the biotics and abiotic components existing above and below the surface of the earth እና መሬት እንደ environment ሁሉ ከምድር ገጽ ላይ ወይም በላይ እና ከምድር ወለል በታች ያሉትን ሁሉንም ህይወት ያላቸውና ህይወት የሌላቸውን ክፍሎች ያካተተ አንድ የምድር ገጽ ወይም አካባቢ የሚይዝ ነው ማለት ነው። Plants and animals of the biosphere, gas of the atmosphere, the underlying geology and soils as well as the hydrology plus the results of the past and present activities of the humans beings are attributes of land or considered to be part of the land እና በምድር ላይ ያሉ ህይወት ያላቸው ነገሮች እጽዋትና እንስሳት የከባቢ አየር ጋዞች አፈሮች እንዲሁም የውሃ አካላት ተደምረው የሰው ልጅ ያለፈውና አሁን የሚያደርጋቸውን ተግባራት ውጤቶች ማለት ነው የመሬት መገለጫዎች ወይም የመሬት አካል እንደሆኑ ተደርጎ ይወሰዳል ማለትና ሌላ ምን መለከተው ደግሞ 3.1.2 the functions of land የመሬት ፋንክሽኖችን ነው የምናየው land as a usable materials serves several purpose and tends to provide many functions including እና መሬት እንደ ጠቃሚ ሆነ ማቴሪያልስ ለብዙ አላማዎች ያገለግላል እና ብዙ ተግባራትንም ይሰጣል ማለት ነው ከነዚህ መካከል production function service as a means of productions እና የማምረት ተግባር ማለትም እንደ የማምረቻ ዘዴ ሆኖ ያገለግላል waste disposal functions serve as a sink of wastes እና የቆሻሻ አወጋገድ ተግባር ማለትም እንደ ቆሻሻ ማጠራቀሚያ ሆኖም ያገለግላል ወይ ማጠቢያ እና economic asset can be converted into capital resource እና እንደ ኢኮኖሚክ እሴት ማለትም ወደ ካፒታል ምንጭ ሊለወጥ ይችላል cultural asset serve as a host of traditional and regional scared means እና ምንድነው ባህላዊ ሀብት እንደ ባህላዊና ሃይማኖታዊ ምንድነው ቅዱስ መገልገያዎች እነዚህ ሃይማኖታዊ ተግባራት በመሬቱ ላይ እንዲከናወኑ ይደረጋል እና ለነዚህ ነገሮች መሬት ጥቅም ላይ ውላል ማለት ነው ሌላ ምን መለከታው 3.1.3 land ስለ land management ነው land management refers to the proper use and protections of land resource to provide optimal benefits to growing populations and uphold sustained ecosystem service እና የመሬት አያያዝ እያደገ ለሚሄደው ህዝብ የላቀ ጥቅም ለመስጠትና ቀጣይነት ያለው የስነ ምህዳር አገልግሎት ለማስጠበቅ የመሬት ሀብት በአግባቡ መጠቀምና መጠበቅ ነው ይሄ land management የምንለው ማለት ነው for that land should be managed to provide a wide range of service including the making of food and fibers እና ስለዚህ መሬት ማኔጅ ማድረግ ማለት መሬትን ያለውን ሰፊ የሆነ መሬት እነዚህ አገልግሎት እንዲሰጥ ማድረግ እንደ ምግብና ፋይበር የመሳሰሉ ነገሮችን እንዲሰጥ ማድረግ አለብን it has to deliver distinctive landscape opportunities for outdoor public recreations as well as a pivotal ecological function እና አንዳንድ የመሬት አቀማመጦችን ለተለያዩ ከቤት ውጪ ለሚገኙ ቦታዎች ለሪክሬሽን ወይም ለመዝናኛ ተግባራት ማዋል እና በተጨማሪው ለኢኮሎጂ ወይም ለውሳን ለሆኑ የስነ ምህዳራዊ ተግባራት ልዩ የመሬት አቀማመጥን ይህንን መሬት ማዋልም ይኖርብናል ማኔጅ አድርገን ማለት ነው the management of land has essentially to encompassed to protections of wider landscapes and resource or mountains hills rivers depressions waters air vegetation wildlife etc to retain sustain public benefits and ecosystem service እና ላንድ ማኔጅመንት በመሰረቱ ዘላቂ የህዝብ ጥቅሞችን እና የስነ ምህዳር አገልግሎቶችን ለማስጠበቅ ሰፊውን ይሄ የመሬት ገጽታ ቦታዎችና ሀብቶችን ጥበቃ ያደርጋል ልክ እንደ ተራሮች ኮረብታዎች ወንዞች ስምጥ ሆኑ ቦታዎች ዲፕሬሽኖች ማለት ነው ውሃ ለአየር እጽዋትና ለዱር አራዊቶች ወዘተ ጥበቃም ያደርጋል ይሄ ማኔጅ ሪሶርስ ማኔጅ
ማድረጋችን ማለት ነው። it thus has to reflected the principles of sustainable resource use and development. For that it has to build upon national regional and local needs and aspirations እና ስለዚህ የዘላቂ ሀብት አጠቃቀምና ልማት መርሆችን ማንጸባረቅ አለበት። ስለዚህም በአገራዊ እና ክልላዊ አካባቢው ፍላጎቶችንና ምኞቶች ላይ መገንባትም ይሄ አለበት ላንድ ማኔጅመንት ማለት ነው። the prime objectives of land management is to control land degradations, to balance resource exploitations and regenerations እና land management ዋና ዓላማው የሀብት ብዝበዛን እና መልሶ መተካትን ወይም ሪጀነሬሽንን ለመጠበቅ ማለት ነው። የመሬት መራቆትን መቆጣጠር ነው ላንድ ማኔጅመንት ማለት ነው። as land management is materialized through the protections of its resource, it has to base itself the management of soil, waters, natural vegetations and air እና ይሄ የላንድ ማኔጅመንት ምን ላይ መመስረት አለበት? ሪሶርሱን ፕሮቴክት ማድረግ አለበት። በተጨማሪም የአፈር፣ የውሃ፣ የተፈጥሮ እጽዋቶችና የአየር አያያዝ ላይም የተመሰረተ መሆን አለበት ማለት ነው። for instance proper farming practice, tree planting or afforestation and reforestation, controlled grazing, terracing and check damming can be used to protect soil, waters and ፎረስት ለምሳሌ ትክክለኛ የግብርና አካሄድ የዛፍ ተከላ ወይም አፎሬስቴሽን እና ሪፎሬስቴሽንስ ይሄ ግሬዚንግ ኮንትሮል ማድረግ እንስሳትን ስናስግጥ ኮንትሮል እያደረግን በጣም አለማስጋጥ እርከንና ችግዳምን መስራትና እነዚህ ሁሉ አፈርን ውሃንና ደንን ለመከላከል ጥቅም ላይ የሚውሉ ነገሮች ናቸው ማለት ነው። adoptions of fuel saving technologies in vessels used of renewable power source, example hydro powers for industrials and home energy requirement helps to reduce environmental populations እና ለተሽከርካሪዎች ነዳጅ ቆጣቢ ቴክኖሎጂን ማስተካከል ለኢንዱስትሪና ለቤት ውስጥ የኃይል ፍጆታዎች ታዳሽ ኃይል ምንጮች መጠቀም ለምሳሌ ይሄ የሃይድሮ ፓወር የውሃ ኃይልን በመጠቀም በተጨማሪም የአካባቢ ብክለትን ለመቀነስ ይረዳል የሃይድሮ ፓወር መጠቀም ማለት ነው። እና besides this land management should consider cultural and economics and political settings እና ከነዚህ በተጨማሪ ላንድ ማኔጅመንት ካልቸራል ኢኮኖሚያዊና ፖለቲካዊ ሁኔታዎችን ማገናዘብ አለበት ማኔጅ ሲያደርግ ማለት ነው። እና የዛሬ ትምህርታችን በዚህ ተጠናቋል። ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳረሱ ባይ